ጤና ይስጥልን ውድ የዩቲዩብ ተከታታዮች፣ ዛሬ ስለ ሴት ልጅ አይነ ጥላ ወይም የትዳር ግርግር እናያለን ማለት ነው። ሴት ልጅ በባሏ በፍቅረኛዋ እንዴት ትጠላለች? እንዴት ወንዶች ቀርበው ይርቋታል? እንዴት ወደው ባጭር ጊዜ ይርቋታል ወይም ይጠሏታል? ለምንስ ወንዶች በፍቅር ቀርባ ትርቃቸዋለች? ለምንስ ወንዶች ያስጠሏታል? ወዘተ ይህናያለን። እንዲሁም በመጨረሻ ላይ ሁነኛ ባህላዊ መድኃኒትም እነግራችኋለሁ። አይነ ጥላ ወይም ጋርጋሪ ዛር ውላጅ በሚባለው መንፈስ ብዙውን ጊዜ ከሴቶች ግንባር ላይ ተቀምጦ ባሏ፣ የፍቅር ጓደኛዋ፣ በጥቅሉ ሁሉም ወንድ እንዲጠላትና በወንዶች ዘንድ የማትረባ ከንቱ ሰው መስላ እንድትታይ ያደርጋል። የመልክ፣ የጸባይ፣ የሴትነት፣ የእውቀት ችግር ሳይኖርባት ወይም ጎደሎ ሳይኖራት የገርጋሪ መንፈሱ በእሷ ላይ ሆኖ ወንዶች ቀርበው ፍቅርን ሲጀምሩ መንፈሱ ከፍተኛ ቅናት ያድርባትና በወንዶች ላይ ይዛወርና ተዋት ተዋት፣ አትረባም፣ አትመጥንህም፣ አትጠቅምህም፣ ክፉ ናት፣ አታምርም እያለ ባይምረው እያንሾኳሾከ እንዲተዋት ያደርገዋል። ከተለያያት በኋላ ደግሞ ሳትበድለኝ፣ ክፉ ሳትነግረኝ ለምን ነው የተውኳት? ምንስ ጎድላ ነው እያለ ይጸጽተዋል። ሴቷም ወንዶችን ወዳቸው ቀርባ መቀራረብ ከጀመረች በኋላ መጥፎ ነገር ሳይታይባቸው ፈጽሞ ይህ ወንድ አይሆንሽም፣ አያስፈልግሽም፣ አይመጥንሽም በማለት ስልኳን አጥፍታ እንድትርቃቸው እንድትሰወራቸው ያደርጋቸዋል። ከተለያየና ከተረሳሱ በኋላ ምን አድርገሽ ምን አድርጎሽ ነው የተውሽው እያለ እንዲጸጸታት ያደርጋል። ብዙዎችን ደግሞ የሚጠቅማቸው የሚሆናቸውን ሰው አስትቶ ከማይጠቅማቸው ከሱሰኛው፣ ከአጫሱ፣ ከጠጩ አላማ ከሌለው ወስዶ ያላትማቸዋል። እያንጓተተም ከንቱ አድርጎ ያስቀራቸዋል። በጣም የሚገርመው ደግሞ በውጫዊ ፍቅር 7-15 ዓመት ያቆያቸውና ወደ ትዳር ሊገቡ ሲሉ ብትንትን ያደርጋቸዋል። ለዚህ አይነ ጥላ መፍትሄ እነዚህን ቪዲዮ ላይ የሚታዩትን እጽዋቶች በሚገባ እዩዋቸውና አሰራሩን እነግራችኋለሁ። በብዙዎች ዘንድ በደንብ በሚገባ የተሞከረ የተፈተነ ስለሆነ ስጋት እንዳይገባሽ እንዳይገባችሁ። አንደኛ ያብላሊት ስር፣ ሁለተኛ የቀጋ አበባ፣ ሶስተኛ የጽጌሬዳ አበባ፣ አራተኛ ሞዳይ ስር፣ አምስተኛ ሴቴ እሬት ስር፣ ስድስተኛ ወይራ ስር፣ ሰባተኛ እሴት ብር ጉድ፣ ስምንተኛ ያጋም ስር ናቸው። የእጽዋቶችን ስራቸውን በንጽህና ነቅሎ ሰብስቦ ከንጹህ ቦታ ቀጥቅጦ አድርቆ እጣኑን፣ አበባውን፣ ሁሉንም በአንድነት ታጥና ትታየው፣ ከሰሉንም ትኳል ከቅመሙ ቀንሳ አለማ በወይራ ዘይት በጥብጣ ግንባሯን እየተቀባች ትውጣ። የጠላት ወንድ ይወዳታል። የሚገረግራት የአይነ ጥላ መንፈስ ይለቃታል። የትዳር ስኬትም ይሆናታል። ይህ ወንድ ለሚጠላት ሴት የተፈተነ የአይነ ጥላ ማስወገጃና ምሳበ ወንድ ወይም መስተፋቅር ነው። በሴቷ ላይ ሆኖ ወንድ የሚያርቀው የአይነ ጥላ መንፈስ ነቅሎ ይወጣላታል። በህይወቶት ላይ መሰናክል የሆነውን ክፉ መንፈስ አይነ ጥላ ገርጋሪ ቡዳ ዛር በደም የሚወርድ የቤተሰብ ዛር ሾት ላይ እንዴት ማስወገድ እንዳለበት በዚህ ቻናል በተለያዩ ቪዲዮዎች ለቀናል። ወደፊትም እንለቀናል። በዚህ ችግርም ለሚሰቃዩ ወገኖቻችን ይደርስ ዘንድ ሼር ማድረጎን አይርሱ። የቀደምት ኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ ጥቅማቸው በዚህ ቻናል ይብራራል፣ ይቀርባል። ቻናሉን ሰብስክራይብ አድርጉ። ባህላዊ መድኃኒቶች ለአሁናዊ ትውልድ በሚመጥን መልኩ በዚህ ቻናል ይቀርባሉ። ሰብስክራይብ አድርጉ። ኢትዮጵያዊነት ታላቅነት።